ገብቶሻል? የእናንተ ጥፋት ነው ግን የማያግዟችሁ። ለመብላት ብቻ ታጥቆ የሚመጡት የእናንተ ጥፋት ነው። አይመስለኝም። አይቻለሁ ስትሰራ ምናምን ደስ ይላል እኮ ቢሆንልንና ቢያግዘኝ እኔ ደስ ይለኛል። አዎ ግን እስቲ ተፈጥሮ መሰለኝ ቢሰራም ግን አያስደስተኝ ማለት አያበላሽብኝም። ነው አያበላሽም። ለምን መሰለሽ አንቺ አንድ ቀን ባትኖር ቤት ውስጥ እግዚአብሔር እንግዲህ አንድ እንታመማለን፣ አንድ ቀን ብትታመሚ ማን ይሰራል? ገብቶሻል? እውነት ነው። ለዛ ማዘጋጀት ነበረብሽ። ግሩሜን ሞክረዋል አንቀምለው ለመሰለ ያመሰኛ መናገረች። የሆነ ጊዜ ከእናቱ ጋር ማለት ነው ተነጋግረን ጥያቸው ሄድኩ ወጣ ማርያምን። ከዛ ግማሽ መንገድ አልደረስንም። አረ እነዚህ ልጆች ስንት ናቸው? ነይ በቃ ተመለሽ አለኝ። ስንት ናቸው? በጣም ረባሾች አይደሉም ምናምን፣ ግን ማኔጅ ማድረግ አልቻ ከልጆቹ ጋር ይሄ መጫወት መላፋት ለልጆች ጊዜ መስጠት ምናምን ነው። ግን አሁን አብስለ አቅርብ ብለው ለቅሶ ቤት ሄጄ አሁን ምንድን ነው የሚደረገው? አሁን ምንድን ነው የሚደረገው እያለ ይጠይቀኛል። የምር እኮ ነው። ልጆች መንከባከብ ማጫወትና ሌላ ነገር እኮ ጎበዝ ነው። አሁን ይሄ ምግብ ላይ ግን አይደል፣ እኔም እድል አልሰጠሁት እንደሆነ አላውቅም። ግን ይሄ ምን ላድርገው፣ ይሄን ምን ላድርገው ከሚለኝ ይሻላል፣ ከሚያደርግ ይሻላል። ሰላም እየመንሳለሽ። እሱ አመጣጥሙ አስተዳደጉም ያው ሜዳ ላይ ነው በብዛት። በህይወቱ ልብስ አጥቋቅም ልብስ ማጠብ እንኳን አይችልም። እንኳን ወደ ክችል ሊገባ የማይችልበት እሱ ምክንያት አለ። እህቶቹ አቅብጠው ነው እንትን ያሉት። አራተኛ ነው ሶስተኛ ነው ለቤቱ ልጅ። ግን ቢሆንም እሱ ምንም አይነት ነገር መስራት ፍላጎቱም የለው። እኔ እንደው አንዴ ውጭ እጄ ስመጣ ምንም አይነት ነገር ቤት ውስጥ ምግብ የለውም። ለምን ሽሮ እንኳን አይሰራም? ቤቢ ነው። ቤቢ ማለት ገብርኤል የሚባል ልጅ አለኝ። እሱ ሽሮ ሰርቶ ጠብቆኛል። ስቶቭ እንዴት እንደሚበራ ይሄ እንግዲህ ስላዳ ነገር ማለት ስፖርት ውስጥ ያለው የኳስና ማርሻል አርት ቢለያይም ስፖርት ውስጥ ያለ ሰው ሚስቱን ወጥ ሚካ ቢሆን ነገር እንቁላል እንኳን መጥበስ አለበት። አረ በፍጹም። ሁለቱም ልጆቹ ስቶቭ አብርተው እንቁላልም ይሰራሉ። እሱ ግን የመስራት ፍላጎትም የለውም ለመቻልም ዞር ብሎ ቢረባ እንኳን በረሃብ እንትን ይላል እንጂ ራሱ ቢራውም ያቆሎ ወይ ወጥቶ ይወጣል መብላት አክሰብ ስላለ ያለው በጣም ጥሩ። ለማንኛውም ዘቢባ ነው እናወራ ነበር እንግዲህ። አዎ ዘቡን እንግዲህ ያው መድረክ ላይ እናቃታለን ዘቡንም እና ቤት ውስጥ ያላትን ደግሞ ባህሪ በኢሱ በኩል እንወቅ። ዘቡኒ እስከማውቃት ድረስ ማለት ነው ብዙ ጊዜ የሚያዝናናት ሞር ጊዜ የምትጸው ለዮሚ ነው። ለዮሚ በጣም ሞር ጊዜ ትጻለች ከስሯ በቀጥሎ ማለት ነው። እና የሚያዝናናት ከዮሚ ጋር ስናናለች ያው ታንጎራጉራለች። ሙዚቃ ደስ ይላታል። ሙዚቃ ትመርጥን ትሰማለች። በጣም ስትሰማ ደግሞ እንደኛ እኔ እንደምሰማው እኛ እንደምንሰማው አለ አንድ ሙዚቀኛ ዘፋኝ እንደሚሰማው ነው ብትናርጋ የምትዘረዝረው እና በዛ ደግሞ ፊልም ያስደስታታል። ባህሪዋን እስቲ ቤት ውስጥ ያላትን ባህሪ እንመቅ። ምን አይነት ባህሪ ያላት? አሁን ብዙ ሰዎች በአንተም ሰምተው ሊሆን ይችላል የዘቢባን ባህሪ በጣም ይሄ አብሮ ለመኖር ይሄ ከጓደኝነትም ለማድረግ የተመቸ ይላሉ። ይሄ አንዳንድ ሰው ሳይት አብረው ሳትሰራም እንዲሁ በገጽታ ሁላ የምትስለው ነገር አለ እና እስቲ የዘቢባን ባህሪ ደግሞ እንወቀው። ዘቡ በጣም እናት የሆነች ነች። እናቴም ስትል ሁለተኛ እናት አድርጋ ተናደችኝና በጣም የሚገርም ጸባይ ነው ያላት። ከኔ ጋር ይኸው እንግዲህ ቤት ውስጥ ስኖር ትጋጫለ እና ያንን ነገር ፈተን ነው የምናድረው። ያንን አስለምዳኛለች። ያ ደግሞ በጣም የምፈልገውና የምወደው ነገር ነው። ውስጧ በጣም አዛኝ ነች። ያው ሶሻል ሚዲያ ላይ ነው የማውቃት እና ያ ሶሻል ሚዲያ የምሰራበት በጎ ስራ የምሰራበት ምስኪኖች ለምግብ ብር የሚሰበሰብበት ቤት ሰው ለማሳከም እነዚህ ኦቲዝም ዳውን ሲንድሮም ያለባቸውን እነሱ ለመርዳት ብላ ነው የምታይተዋወቅ ነው እና ያላት ጸባይ ከማንም ጋር የሚያኖራት ጸባይ ነው ያላት። ተጎድታ ችላ የምትኖር ሴት ነች። መሲ ምን አይነት ባህሪ ነው ያለው? ብሬ ቤትም ከቤትም ውጭ መሲ ያው አሁን ባለው ነገሮች ላይ ተግባቢ ነው። ለምንም ነገር ቀድሞ ደራሽ ነው። ተወዳጅ ነው። በእውነት ለሚስቱ በጣም መልካም መልካም በቃ ምንም የስስት ባል ማለት ይችላሉ። የኔ ባል ይለያል እና የስስት ነው በቃ በጣም በምንም ነገር ላይ ለውጥ የሌለው ከተጀምሮ ጀምሮ ኦልሞስት አሁን ወደ 15ኛ ዓመታችን ነው በትዳር እና ይህንን ያህል ጊዜ በመቆይ ጊዜ ነው በምንም አይነት ነገር ላይ ከተጀምሮ እስከ ተጨርሶ እንደ ቦይፍሬንድ ገርልፍሬንድ እስካሁን ድረስ ያልሰለቸኝ ማለት ነው። እና መልካም ሰው ነው። ለሰዎች የሚያዝን ሰው ነው።
በቤተሰብ አካባቢን ብትሄድ በጣም የሚፈልግ የሚናፈቅ አማች ነው። በቤተሰቦችም አካባቢ ማለት ነው። ያው ትዳር ሲኖር ሰው እስከ ቤተሰቡ ነው አይደል የሚያገባው? ሚስትን ስትቀኝ እስከነ ቤተሰቧ ነው። ስለዚህ በዛ ደረጃ በጣም የተመሰገነ የተመረጠ መልካም ሰው ነው። የሚገርምሽ ዮርዲ ስራዳን መረጃ ስጠይቅ በተለይ እግር ኳስ ቡድን ቲም አካባቢ በጣም አስቂኛቸው አጫዋቻቸው እሱ እንደሆነ ሰምቻለሁኝ። እንግዲህ ሰላም ኳስ ተጫዋች ባትሆን ይቀር ባህሪ ግን ባህሪ ስናነሳ ያው ከአዳ ነገር ማጋኔ ላነሳ የምችለው ስንት ቀይ ካርድ አይቷል እስቲ አንቺ የምታስታውሹ? እኔ በነገራችን ላይ አንድ ማስታውሰው በጣም ተናዶ ምራቅ የተፈቆን ነው ማስታውሰው። በጣም ስሜታዊ ነው የሚሆነው። ሜዳ ውስጥ ሲሆን አማላቀው ሌላ ሰው ነው የሚሆነው። ከሜዳ ውጭ እና ሜዳ ላይ ያለው ባህሪ የተለያየ ነው። አንዳንድ ጥፋት ስታይ እኔ ቤት መጥቶ ስጠይቀው እንዲህ ሜዳ ውስጥ ያለው አዳነ ሌላ ነው ይለኛል። ግን እንደዛ ካልሆነ እኮ ስፖርተኛ አይደለም ማለት ነው። እሱ አሁን ትክክለኛ ስፖርተኛ ነው ማለት ነው። እና የሚገርምሽ ነገር አሁን ላይ እሱ ስፖርተኛ እና ሌላውን ስፖርተኛ ኮምፔር ሳደርግ ዛሬ ተሸንፎ ኩርፊያው ሁለት ቀን አለ። ቤት ውስጥ ያለውን ድባብ በጣም ነው የሚያስጠላው። እኔ በጣም በሳጫለሁ፣ እናገረዋለሁ፣ አይሰማም። ግን ቤት ላይ ያለው ነገር በጣም ነው ደስ የሚለው። እኔ ልጅ እያለሁ ነው ከእሱ ጋር ሪሌሽንሽፕ የጀመርኩት በጣም ልጅ እያለሁ እና አሁን ለእግዚአብሔር ይመስገን በትዳር 15 ዓመታችን ነው። በጓደኝነት አንድ ዓመት ሪሌሽንሽፕ አለን፣ ሁለት ልጆች አሉን። የሚገርምሽ ነገር በህይወታችን ተጣልተን አናውቅም። ቤት ውስጥ አለ አንዳንድ ጊዜ በልጅ አቀጣጥ፣ ያው እሱ ኳስ ላይ ስላደገ የልጆችን አቀጣጥ አይችልም። ልጆችን ሊያስቀይምብሽ ይችላል። ፓውል ይሰራል ነው የምትይው? ፓውል ይሰራል። ቤት ውስጥ ትንሽ ልጆችን ሲቀጣ በጣም እንትን ነው፣ ኃይለኛ ነው። ቤት ውስጥ ቀይ ካርድ ቢሰጥ በፍጹም ባህሪው ደስ የሚልሽ በህይወቱ አኩርፎኛ ያቅ። ቤት ውስጥ ቶሎ ብንጣላ እኔ እንደው አኩራፊ ነኝ እና እሱ ወዲያውኑ አረትትሻ ምንድን ነው እንደዚህ የምታከዩ? ነገርን ቀለል ማድረግ ከሱ ነው። እኔ በጣም ኃይለኛ ነኝ፣ ባህሪ ቶሎ የመናደድ ባህሪ ያለኝ እሱ ነው። ቀዝቀዝ እንደዚህ አይደለም እንደዚህ አይደለም። እና ከልጅነት ጀምሮ እንግዲህ እስካሁን ድረስ ከሱ ጋር ነኝ ያለሁት። እግዚአብሔር ይመስገን በጣም የምወደው በጣም የማከብረው ከትዳሬም አልፌ አባቴም ልለው እችላለሁ፣ ባሌም ነው ወንድሜም ነው። እንዲህ ያልኩበት ምክንያት እንግዲህ ብዙ ነው። እግዚአብሔር ይመስገን ሁለት ልጆች ሰጥተውኛል። አንዳንዴ ሶሻል ሚዲያ ላይ የምሰማው ነገሮች ስላሉ ነው ይሄንን ሀሳብ ያነሳሁት። ለምንድነው ብዙ ሰዎች ሲያዩኝ ወይ ሲደውሉልኝ ተለያይታችሁ ነበረ ብለው ይጠይቁኛል። እንኳን ለመለያየት ሀሳብ ቀርቶ ቤት ውስጥ ያለው ጥል ከቤት ውስጥ የሚያልፍ አይደለም። አስታራቂኝ ጋር ሄደን እንኳን አናውቅም። ደስ ይላል። ግሩሜ ያው በብዛት የተለያዩ ካራክተሮችን ይጫወታል፣ ግን ይሄ ኃይለኛና ቁጡ ወንድም ጓደኛ ሆኖ ሲከውን ይዋጣለታል ይሉታል። ግን በህይወት ውስጥ ግን ምን አይነት ባህሪ ነው ያለው ግሩሜ? ግሩሜ ኤርሚያስ ግሩም ግሩም ነው። ሁሌ ነው የምለው ግሩም ግሩም ነው ስሙ ነው። በቃ በጣም መልካም። አሁን ቅድም ስለመሰለ እያወራች እንደዚህ ስናወራ አሁን ውሸት ነው የሚመስለው እና ሁሌ ነው የሚጨንቀኝ። አሁን ስለ ራስሽ ሰው ስታወሪ መጥፎ ነው ምናምን አትይም፣ ይሄ እንደዚህ ነው ምናምን አትይም። ግን ያላቸውን ነገር ራሱ ስትናገረ አንዳንዴ ኤግዛጅሬት ይሆናል ይመስለኛል። ግን በቃ በጣም መልካም ሰው ነው፣ እጅግ በጣም መልካም ሰው። ቤቱን የሚወድ ቤቱን አክባሪ፣ ሚስቱን በጣም አክባሪ፣ በየሄደበት ቦታ ስለ ሚስቱ የሚያወራ መልካም አባት ነው። ይሄ መጥፎ ምን የሰላም የምልሽ ይሄ አንጋጭም አንጣላም ምናምን የሚባሉ ነገሮች አይኖሩም። ትጋጫለሽ እንጋጫለም፣ ግን አያድርም። ልጥጥ ብሎ ነገሩ አይሰፋም። ትጋጫለሽ እዛው ጋር እንትን ታያለሽ። በትዳር እኛም እንግዲህ 16 ዓመት ወደ 17 ዓመታችን እየሄድን ነው። መልካም ትዳር ነው ያለኝ፣ እግዚአብሔርን የማመሰግንበት በጣም ጥሩ ሰው። ይሄ ንጹህ የምትይው ሰው የለም ለሰዎች። ይሄ መጥፎ ነገር በህይወቴ ነው የምነግርህ፣ እኔ ካወቅኩት ሰዓት ጀምሮ ነው የምነግርሽ። መጥፎ ነገር ለከሌ ብሎ አያውቅም። የዋህ ነው በቃ። እሱ እንደሚያስበው ሰውም የሚያስብ የሚመስለው ሰው ነው በቃ። እሱ ፖዘቲቭ ነው የሚያስበው፣ አንቺም ፖዘቲቭ ነሽ በቃ ለሱ። እኔ እንደውም አንዳንዴ ይህንን ለምን አሁን ስለ ስራዎቹም ስለምናምን አሁን እንትን እንዲህ ባውንደሪ እንዲኖረው የምፈልጋቸው ለሰዎች ያን ያህል ፓርት ዘሬዶ እንዳይነግራቸው የምፈልጋቸው ነገሮች አሉ። እሱ ግን አሁን ዛሬ ሰምቶ ነገም ያው ነው። አሁን እንደውም ተሻሽሏል ይመስለኛል እንጂ በቃ ፖዘቲቭ ነው እና መልካም ባል ነው። እግዚአብሔር እድሜና ጤና ሰጥቶን አብረን እናርጅ። ትዳር ያው አንድ የሚነገረው ትልቁ ነገር ተቋም ነው፣ ሌላ ትምህርት ቤት፣ ሌላ ዩኒቨርሲቲ አይነት በሚል ይመሰላል። ትዳር ውስጥ ምን አገኛችሁ? ትዳር እንዴት ሰራችሁ? እናንተን የቀደመ ማንነት ይኖራል፣ ትዳር ውስጥ ደግሞ ስትገቢ ያለ ማንነት ይኖራል እና ትዳር ውስጥ ሀረግንም ግሩምንም
በተለይ ትዳር የሰጠው የሰራው ነገር ያበረከተው ነገር ምንድን ነው ማለት እንችላለን? እሺ፣ ትዳር ከእግዚአብሔር ነው የሚባለውን ነገር እኔ አምንበታለሁ። እግዚአብሔር ሲሰጥ ነው እንጂ ይሄ በትግል በምናም በምናምን አይደል። ምክንያቱም ከተለያየ ቦታ የመጣን ሰዎች ነን፣ የተለያየ ፍላጎት ያለን ሰዎች ነን። እኔ ቡና ቦድ እሱ ቡና አይወድም፣ እኔ ሻይ ቦድ እንደዚህ። ባህሪያችን የተለያየ ነው። የኔና የሱ ባህሪ በጣም የተለያየ ነው። ለምሳሌ እኔ አሁን አንድ ቦታ ተረጋግቼ መቀመጥ አልችልም፣ ቶሎ ነው የሚሰለቸኝ። እሱ ደግሞ ስራ ከሌለው አንድ ሳምንት ስራ ባይኖረው አንድ ሳምንት አይወጣም ከቤት። እኔ በጣም ነው የሚጨንቀኝ። አሁን የተለያዩ ስሜቶችን አንድ ላይ ማስኬድ ማለት ነው፣ የማይገናኙ ነገሮችን። አንድ አሁን ሰላምዬ እንዳልሽው እኔ እልህኛ ነበርኩ፣ እሱ ደግሞ አኩራፊ ነበር። የሚገርምሽ እያልን ነው አሁን ወደዚህ መስሎ አሁን አኩርፍ ብትሆን አኩርፍም። እኔ እልህ ያዝሽ ከማን ጋር ነው? ከራሴ ጋር ነው ማለት ነው። እልህም እያያዘው ትታዋለች። የሚበልጥብሽን ትመርጫለሽ። እኔ እሱ ይበልጥብኛል አይደል? ስለዚህ እልህን ትቼ የሚበልጥብኝን መረጥኩኝ ማለት ነው። ለምትወጂው ሰው የምትፈልጊውን ነገር መተው። እሱ የማይፈልጋቸው ነገሮች ይኖራሉ። እሱን ትቼለታለሁ። በቃ እሱን ትቶልኛል፣ በቃ ለእኔ ደስታ ሲል ማለት ነው። ስለዚህ በሱ ውስጥ በዚህ ውስጥ ሰርቶኛል፣ እኔም ሰርቸዋለሁ። ወደ ራሳችን ወደ አንድ መስመር መጥናል። ሰላምዬ፣ በነገራችን ላይ ትዳር ከእግዚአብሔር ነው። እውነት ነው። አንቺ ጥረሽ የምታቆሚው ትዳር የለም፣ ከፈጣሪ እሱ ነው። እሱ ሲፈቅድ ነው ሁሉ ነገር የሚሆነው። እኔ በትዳሬ በጣም ደስተኛ ነኝ። ደስተኛ የሆንኩበት ብዙ ፈተና አይቷል በእኔ በውጭ ሀገር ወስዶ አሳክሞኛል፣ እና ብዙ ቻሌንጆችን አይቻለሁኝ። እና እግዚአብሔርን የማመሰግንበት በትዳሬ ነው። አንድ የመኖሬ ምክንያት እሱ ነው። የእሱ መኖር የእሱ ዝናነት ለእኔ ይጠቅሞኛል። የጠቀመኝ እንዴት ነው? አንዳንድ ጊዜ በህይወትሽ ከባድ ነገር ያጋጥምሻል። ያ ከባድ ነገር እሱን እኔን ትተውኝ ሆስፒታል ስገባ ኦልሬዲ በቃ ቀዝቅዛለች። ፌንት ሰርች የነበረ እንደ ድንገት እና ኦልሬዲ ቀዝቅዛለች ብለው ጥለውኝ ሲሄዱ ልክ እሱ መጣ። ጓደኞቹ ነበረ ቀድመውኝ ወሰዱት። እሱ ሲመጣ እንዴ አዳነ ግርማ ምናምን ብለው እሱ ስላለ ብቻ ህይወቴ ተርፏል። እስኪ ሌላ ሰው ቢሆን መታወቅ አንዳንድ ጊዜ በጣም ትልቅ ነው። በነገራችን ላይ ምንጊዜም ሰው ይጠቅምሻል። ያው የተረፍኩት በእሱ ምክንያት ነው። እግዚአብሔርን ቢኖርበት የእሱ መታወቅ ለእኔ በጣም ጠቅሞኛል። እግዚአብሔር ይመስገን ጥሩ ባል ነው ብዬሻለሁ። ከትዳር ብዙ ነገር ያተረፍኩበት አንድ ልጅ ነው። ሁለት ደግሞ ከቤተሰብ ወጥተሽ ስትኖሪ ከባድ ነው። ከቤተሰቦቼ ጋር ከኖርኩበት ይልቅ ከእሱ ጋር የኖርኩበት እድሜ ይበልጣል። ያው እሱ አዲስ አበባ ነው የሚኖረው፣ እኔ አዋሳ ነበረ የምኖረው። አዋሳ ስኖር ብዙ አይነት ቻሌንጆች አሉ። እኔ ልጅ ነው ማሳድገው፣ እሱ ቀጥታ ኳሱ ነው። አዲስ አበባ መጥቼ እንኳን ሳላገኝበት መሄድበት ጊዜ አለ። ያው ጌም ነው፣ ጥሩ ሆኖ እንዲታይ ስለምፈልግ ወደው የምመለስበታል። ያንን መስዋዕት የከፈልኩት ለምንድን ነው? እሱ ሁልጊዜም ጥሩ ሆኖ እንዲታይ ሜዳ ውስጥ ሁሌ ስኬታማ እንዲሆን ሁሌም አደንቀዋለሁኝ። ጊዜውን አልሻማበትም። ተጨቃጫቅ ሚስትም አይደለሁኝም። ያው ወጣት ስለሆንኩኝ መረዳት ያለብኝን ነገር እረዳለሁ። ያን ይመስላል። እየተማርሽ ነው አይደል? አስታፋ ያዙ እንጂ ኢሹ ያው በቅርብ ነው ካሉት ጋር ሲነጻጸር በጣም በቅርብ አጭር ጊዜ ያለው እና ኢሹ ጋር መሰረተ ትዳር ነው። ግን ቀናትም ቢሆን ወራትም ይሰራል። እና እንደ አዲስም ባለ ትዳር እንዴት አየኸው? ትዳር ምን ይመስላል? እኔ እንደ የተረጋገጥኩ አልነበርኩም። እንደዚህ ውድድር ላይ ምስገባ ምን ስል ቶሎ ጨርሼ ነው የምወጣው። ውድድር ማለት ነው የሶስት ዙር ውድድር፣ በአንድ ዙርም ሊያልቅ ይችላል። ሲያሳዝን እና ጨርሼ ነው የምወጣው። ያው እንግዲህ ቴኳንዶ ናሽናል ቲም ነበርኩኝ የዛን ጊዜ ውድድር ጨርሼ ነው የምወጣው። በጣም ፈጣን ነበርኩኝ። የተረጋጋው ዘቡን ካገባ በኋላ ነው። 14 ዓመት በኋላ ነው ወደ ኢትዮጵያ የተመለስኩት። እሷን ብዬ ነው የመጣሁት። ለማርሻል አርቱ ብዙ ስራ ለመስራት ብዬ ነው የመጣሁት። ዋናው ግን እሷ ነች። ስመጣ የምታወራውን ነገር የምትኖር ሴት ነው። ከዛ በላይ ያገኘኋት እና ጥሩ እናት ነች። በጣም መልካም ሴት ነች። ወደ እሷ መስመር የከተተችኝ ሰው ነች። ያረጋጋችኝ ሰው ነች እንጂ እንደውም የሚገርመው ነገር አዳንም ግሩሜም እናንተን ስለሚሰሙ ነው። በእውነት ነው የምነግራችሁ። በሰላም በልጆቻቸው ፍቅር የሚሰጡት ጥሩ ባል፣ ጥሩ አባት መሆን በጣም ከባድ። ወደ እናንተ መስመር ስለገቡላችሁ ነው የተረጋጉት። ከኔ ህይወት የተማርኩትኝ ወደ እሷ መስመር ባልገባ በጣም ብዙ ጓደኛ ነው ያለኝ። ያገኘኝ ሁሉ ጓደኛ ነው አምነዋለሁኝ። እሷ ካገኘው በኋላ ግን ብዙ ሰው የለም በህይወቴ ውስጥ። ጓደኛዬም ሚስቴም ሁለመና እሷ ነች። ጊዜን የምሰጠው ለእሷ ነው እና ወደፊት ጥሩ አባት ሆናለሁ ብዬ አስባለሁ። አዎ አይቀርም። እንዲ አሁንማ ገንፎ በቀደም እኮ ገንፎ ያገነ እኔ የምለውን ነገር ካልኖርኩትኝ ለልጄ ምንድን ነው የማስተላልፈው? ገብቶሻል አባሌ? አሁን ግሩሜ ትልቅ አርቲስት ነው። ልጆቹ ከሱ ብዙ ነገር ይማራሉ።
አዳነ በጣም ስፖርተኛ ነው። አንቺ ባለቤትም ትልቅ ጋዜጠኛ ነው ብያስባለሁና ሁሉም ወንድ መውለድ ይችላል ብያምናለሁ። ግን አባት መሆን ከባድ ነው። እኔ ዮሚን የሷ አባት በመሆኔ ነው እድለኛ ነኝ። በሷና በኔ ጥሩ ኮኔክሽን እንዲኖር ያደረገው የራሳችን ኮኔክሽን እንጂ ዘቡ በማላችን አትገባም። ስንጣላም ስንፋቀርም እንደ አባት እንደ ልጅ ነው። እና ወደፊት ጥሩ አባት ሆናለሁ ብዬ አስባለሁ። የዘፈነችው ስሜን በስሙ ለእኔ ነው የተዘፈነው። እና የሚገርማችሁ ነገር እሱ ዘፈን የቆየ ዘፈን ነው ብላኝ ነግራኛለች። እና ግን ገጠመ ካለው ነገር ጋር ገጠመ። ምክንያቱም ኢትዮጵያ ውስጥ ብዙ ሴቶች ሳክሪፋይስ ከፍለዋል። የእናንተ ባሎች ወደ ህይወት ማስገባት ራሱ ትልቅ ሳክሪፋይስ ነው። የልጆች አባት ማድረግና የልጆች አባት ሊሆን የሚችል አባት መፍጠር ይለያያል። ገብቷል? በጊዜ የሚገባ ወንድ ገብቷል? ብዙ ሱስ የሌለበት ከእሷ ህይወት ጋር የገጠመው ነገር ስሜን በስሙ እሷን ብዬ ነው የመጣሁት። እሷ የኔ ህይወት ነች። እንግዲህ አልዘፍንላትም፣ ስሜን በስሙ ብዬ አልዘፍን። እንግዲህ እኔ አንድ ጥያቄ አለ ለሁሉም። እንግዲህ ሁሉም ታዋቂ ናቸው። ከዛ በኋላ ደግሞ የተለያየ አድናቂ አላቸው የራሳቸው የሆነ እና ከአድናቂዎቻቸው ጋር ያለው ግንኙነት እናንተ ምንድን ነው የሚሰጣችሁ ስም? አንዳንዴ በጣም ፈር የለቀቀ ሰላም እየሳቀች ነው። የረብሻችሁ ይሆን? እናንተ ትቀኑ ይሆን? እሺ፣ ከግሩም ኤርሚያስ ባለቤት እንጀምርና ሀረግዬ፣ እንደው ከአድናቂዎቹ ጋር ያለው ግንኙነት ግሩሜ እንዴት ያለ ነው? እንዳንቺ ኖር ነው ምንድነው መሰለ፣ ያው እኛ ሀገር የአድናቆት እንትኑ ገደብ ያልፋል። ገደብ ያጣለው ግን እነዚህ አይነት እንትኖች መቼ ነው መሰለሽ፣ በፊት መጀመሪያ አካባቢ በጣም ይረብሹኝ ነበረ። በጣም ምንድነው፣ አሁን ለምሳሌ ፊልም ልናይ ስንሄድ ወይ ፊልም ምርቃት ሆኖ ምናምን እኔ ረጅም ሰዓት እቆማለሁ። እሱ ይዞኝ ነው የሚቆመው። ግን እኔ ያንን እዛ ጋር መቆም የራሱ ኮንፈርት አይሰጠኝም። ትቼው ረጅም ርቀት እሄዳለሁ። አንዳንዱ ብዙ ጥሩ ሰዎች አሉ፣ ብዙ ደግሞ ጥሩ ያልሆኑ ሰዎችም ደግሞ አሉ። ያው ጥሩ አለመሆን ሳይሆን ወይ የነሱ አድናቆት አገላለጽ ሊሆን ይችላል። ግን አንዳንዴ ይወጣል። አሁን ግን ከተወሰኑ አመታት በኋላ ያለው ግን ያን ያህል የደረሰብኝም እንደዚህ የምለውም ነገር የለም። በፊት አበቃ መሰለች። አሁን አንዳንዴ እየጸናሽ እየቆይሽ መጀመሪያ አካባቢ ሰውም ያንን ላይረዳ፣ አንዳንዴ አርቲስት ብለሽ ታስቢ ቶሎ ይገናኝና ቶሎ ይለያያል ምናምን አይደል? እሱ አካባቢ ወጀብ ነበረ፣ ብዙ ወጀብ። ስልክ ይደወልሻል፣ በእኔ ስልክ ይደወላል። ብዙ ጊዜ ደግሞ ጂ የኔን ስልክ ነበር የሚሰጠው እና በእኔ ይደወላል። እኔ ደውላ ባሌን አቅርቢልኝ ያለችኝ ሴት ነበረች። ማርያምን ጠይቀው ባሌን አቅርቢ። ታዲያ ምንም አልቆጣም። እንደዚህ ባልሽ ከሆነ ታዲያ እንደምንሰራ ላልኳት የምሬን ነው የምነግርሽ። እንደዚህ አታውቀውም፣ አግኝታውም ማታውቅ በኋላ ላይ አግኝታውም ሰላም ብለው እንኳን የማታውቅ ሴት ናት እና እሱን አልፈን አልረሳሁት። እንደውም አንዳንድ ያስፈልጋል መሰለኝ። ያው ብዙ ሴቶች ኳስ አያዩም ላይባል አይችልም። አሁን እና አንቺን የረብሽሽን ሰላምዬ፣ ያው አዳነ ግርማ ነገራችን ላይ ደጋፊ በጣም ያስቸግራል። ምን አለ መሰለሽ፣ እኔ እሱ በጣም ፌመስ በነበረበት ሰዓት አዋሳ ነበርኩኝ። አሁንም እኮ ፌመስ ነው እና ስልሽ ስራው ላይ እንዳለ የአፍሪካ ዋንጫ ነው ማስልከነ ግን አፍሪካ ዋንጫ ላይ በነበረው ሰዓት በጣም ፌመስ እንደነበረ እና እኔ ጋር በጣም ስልክ ይደወላል እና እኔ ለእንትን አይደለሁኝም። አንዳንድ ጊዜ በጣም ፌመስ ሰው ምናምን የሚገርመኝ አይደለም። የሆነ እሱን የሚመስል ተጫዋች አለ፣ የውጭ ተጫዋች አለ፣ ስሙት እንዛ አይለኝም እና ይደውላሉ። ደውለው አዳነ ማግኘት ይችላሉ ስል አይ አዳነ አሁን ተኝቷል፣ አንቺ ምን ቤት ነሽ ስና ተሳድበው የሚዘጉ ልጆች አሉ። ተሽሎ በልጦ መገኘት ነው። በልጬ ነው ይመር ስለበለጥኩ ነው እሱ ካሉ ከሚወዱት አስበልጦኝ ነው ያገባኝ። ኦፍኮርስ አምናለሁ በዛ እና ብዙ ቻሌንጆችን አልፌያለሁ። ከምኖርበት ቦታ ላይ ደግሞ ከአዲስ አበባ ተሳፍረው ይመጡ አሉ። እኮ እንደዚህ ነው እንዲጥሩ ስብዕና የለውም። ለምንድነው የመረጥሽው? ለምንድነው ማታዩ? እንደዚህ አይነት ነገር አረብሸኝም ይሻለሁኝ። እኔ በህይወቴ ከቤተሰቦች የተማርኩት ነገር አለ። በአይን እናትና አባቴ ተቻችለው ብዙ አመት ኖረዋል። አንድ የእነሱ ጥንካሬ አለ። ሁለት ለነገሮች ቦታ አልሰጥም። እኔ ብዙ ሰው መጥተው ይደውሉልኛል፣
እንዲያየውት እንዲያየውት አልጠይቀውም። የምሰማውን ክፉ ነገር በጠቅላላ አልጠይቀውም። መዝናናት ካለብሽ ይዝናና። አንዳንድ ጊዜ በእድሜሽ የምትማሪው ነገሮች አሉ። እድሜ ብዙ ነገር ያስተምርሻል። ብዙ የሚያስቀይም ነገሮችን አሳልፋለሁ በህይወቴ ብዙ። እዚህ ጋር እግዚአብሔር ይመስገን የምወደው ትዳር አለኝ፣ የምወደው ልጆች አሉኝ። ከእግዚአብሔር በታች ህይወቴን ያተረፈ ባል አለኝ። ሁሌ መኮራበታለሁ እንጂ የማፍርበት ነገር ስለሌለ ያለውንም የኦዲየንስ አመጣጥ እንዳመጣጡ ለምን እንዳመጣጡ ስለመለስኩኝ ነው። እስካሁን ያለሁበት የህይወት ደስ የሚል ተሞክሮ ነው። እሱም ለትዳሩ ታማኝ ነው። እኔም ደግሞ መታመን ለራስ ነው። በነገራችን ላይ ሰው አሉባልታ ብዙ ነገር ሊያመጣብህ ይችላል፣ ግን እምነቱ አንተ ጋር ነው። ስለመሰለም አሁን በተነሳው እንትን ዙሪያ ብዙ እንደ ፕሮብሌም ትልቅ ቢግ ዲል ሆነ የገጠመኝ ነገር የለም። ሲያደንቁት አድናቂዎች አሉት። የተለያየ አይነት ያቀራረብ ስልት አለ። እያንዳንዱ ሰው በራሱ የመፈለግ የሚፈለግበት እንትን ሊኖረው ይችላል። ስለዚህ ፎቶ መነሳት ሊሆን ይችላል፣ አብሮ አድናቂ ነኝ ብሎ ማለት ሊሆን ይችላል። በተለያየ ነገር እኔ በዛ ነገር ላይ የምረዳው እሱም ደግሞ በምንም አይነት መንገዶች ላይ ምንም አይነት የተሳሳተ መንገድ የማይሄድ መታመን ለራስ ነው በአሁኑ ሰዓት ላይ እኔም እሱም ተማምነን መኖሩ ለራሳችን ነው በሚል የሚያደንቁት ሰዎች ከድር የገጠመኝ መጥፎ ገጠመኝ የለኝ። ያው እኔ የገጠመኝ እዚህ ሳልመጣ ነው። ትልቁ ነገር እዚህ ሳልመጣ ነው። እና ኢትዮጵያ ውስጥ ሴቶች ላይ ሴቶች ናቸው የሚነሱት፣ ወንዶች ላይ ብዙ ጊዜ ወንዶች አይነሱም። እና ዘቡ በጣም ሳክሪፋይስ ከፍላለች። እኔ ፎቶግራፍ ደርሶኛል፣ እዛ ኖርዌ ሆኜ ፎቶግራፍ ይችኛዋ ትሻላለች ተብዬ ተልኮልኛል። እና እንደ ምርጫ ማለት ነው ይችኛዋ ትሻላለች። እኔ ጓደኛ ከምርጫት ሴት ብዙ ጊዜ ኢትዮጵያ ውስጥ የሚላከው እና ያው እንደምነግርኳቸው ሰው ወዳለው ሰው አምናለሁኝ። እና እኔ ደግሞ ፊት ለፊት ስለሆንኩኝ ጥያቄ ጠይቅ ያለኝ ፊት ለፊት መልስ ስለምፈልግ ማለት ነው። ዘቡ በጣም የዋህና ምስኪን ሴት ነች። ቢያንስ አንድ ሳምንት በዛ ብቻ አንድ ሳምንት ስልክን ካላነሳውኝ በጣም ረብሻታለሁ። በጣም ሳክሪፋይስ ከፍላለች። በጣም አፍቃሪ ነች። በጣም ነው የምትወደኝ፣ በጣም ነው የምታከብረኝ። እና እዚህ ስመጣ ደግሞ ማለት ነው ስልኳም ኮድ የለውም ጭራሽ። ምክንያቱም እኔ ኮድ አለው ስልኬ ኮድ ብቻ ለሌላ ሰው ወይ ደግሞ ለልጅ እንዳይነካው እንጂ ሁሉ ነገር ስለምታውቀው የባንኩንም ኮድ ታውቃለች፣ ሁሉንም ስለምታውቀው ፊት ለፊት ነው የማስቀምጠው። እሷም ልክ እንደዛው እና አንድ እዚህ ያጋጠመኛውን አንድ ቤት ውስጥ ከምቀመጥ ብላ የጀመረችው ስራ አለ። ኬተሪንግ ጀምራለች። ኬተሪንግ በጣም ጎበዝ ነች፣ በጣም ስራለች። እና በዛ ስልክ ቁጥር በኬተሪንግ ስልክ ቁጥር ተደውሎ የዘቢባ አድናቂ ነኝ እህቷ ነኝ ነው የምትለው እሷ። እሷ ከነሳች እኔ ከነሳው ደግሞ ያው የወንድ ድምፅ ከተሰማ አንዳንድ ሰው ሌሊትም ይደውላል። እና እኔም እኔ ራሱ ለአባወራነት በቅቼ አባቴ የባለትዳር ቤት ነው ሁሉ ማለት ጀምሬያለሁ። ራሴ ማስከበር ጀምሬያለሁ። የሚያውቋት ሰዎች ናቸው የሚደውሉባት። የባለትዳር ቤት ደግሞ ከሁለት ሰዓት ማታ ሁለት ሰዓት በኋላ ይደወል። ስላይትን ለማንሳት መቆጣት እንደውም በተወሰነ መንገድ ኃይለ ቃል ብለንም ወደ ኃይልም ሊሄድ የሚችል ነገር ይኖራል እና ቁጣኛዋን ወይ ደግሞ የተቆጣችውን ዘቡን ማወቅ እንችላለን። አዎ በደንብ ይታወቃል። አንዳንዴም እኮ ያው ትንሽ ቆንጠጥ ሊደረግ ይችላል አይደለ? እንደዚህ አይነት ባህሪ እንደው ከፍ ሲል መደባደብ እንኳን ባለው ጥሩ ነው፣ ግን እግርና እግር እንኳን ይጋጫል እና እንዲህ አይነት ነገሮች አሉ። በዛ ውስጥ ያሉትን ባህሪዎች ብናቅ ብለን ነው። የዘቡ ትልቁ ቁጣ ኩርፊያ፣ ሁለት ቀን ልዘጋ ትችላለች። ጠልታኝ ምናምን ሳይሆን በቃ የሆነ እሷ የማትፈልገውን ነገር ካደረግኩኝ መጥፎ ነገር ላይሆን ይችላል፣ አታርግ እያለችኝ ካደረግኩኝ ታኮርፈኝ ትችላለች። ግን አሁን ለምሳሌ ቲክቶክ ላይ እርዳታ እየሰበሰብኩ ሊነጋ ይችላል፣ አብራኝ ቁጭ ትላለች። በእርዳታ በኩል ኢዳዝ ማተ ስንት ሰዓት እንደተቀመጡ የሚፈልገው ምግብ ከሆነ ታቀብለኛለች። ምክንያቱም እዛች ቦታ ላይ ምስኪን ድሃ እየተረዳበት ያለበት ቦታ ስለሆነ አላማው ትልቅ ስለሆነ ቁጭ ትላለች አብራኝ። እዛ ኖርዌይም ሆኜ ቁጭ ብላ ሌሊት መብራት ሲጠፋ በእንትን የምንደባች ቦክሶ ያለች በእሷ እየገባች መብራት ሲመጣ እየቀጠለች ያነጋንበት ጊዜ አለ። ስለዚህ እንደዛ ተደርጎ ብዙ ድርጅቶች ተርፈዋል፣ ብዙ ሰዎች ታግዘዋል፣ ብዙ እናቶች ያለቀሱ እናቶች እንባቸው ታብሶበታል። አሁን ግን በራሴ ጥፋት ወይ ደግሞ አታርግ ብላኝ ያደረግኩትን ነገር ካለ ሁለት ቀን ልዘጋኝ ትችላለች። ግሩም ይቆጣል። አኳፊ ነው ብላለች ቅድም። ትቷል ብያለሁ። ትቷል መጀመሪያ ላይ ነበር ቆል ብላለች። ተቆጭ አይደለም፣ በመንገድ በዲስከሽን የሚያምን ነው። ጥፋት አጥፍቼ እንኳን ቢሆን አይቁተ እኔ ተቆጥቶኝ አያውቅም። ማርያምን የምሬ ተቆጥቶኝ አያውቅም። እኔ ግትር ነኝ ማለት ነው። አይ
እንዴት? እኔ ትቆጣኛለች። ስትቆጣኝ ወይ ደግሞ ይሄ እኮ ባህሪ ነው። አሁን እኔ ቁጡ ልሆን እችላለሁ። ይሄ የኔ ባህሪ እየነገርኩሽ ነው። እሷ ሁለት ቀን ከዘጋችኝ እኔ ነኝ ጥፋተኛ ማለት ነው። አይ ጥፋተኛም አሁን መስሏትም ሊሆን ይችላል። ማለት በእሷ መከራ ይቅርታ ጠይቄ ነው የምንታረቀው። ይቅርታ አጥፍቻለሁ። ምክንያቱም ጥፋቴ መስበር አለ ወንድሳጠፋ ዳይሬክተር ነው። ይቅርታ እኛ ደግሞ የለ እስከማምን ድረስ ቁጭ አድርጎ እኔ በቃ በቅቶኝ ማለት ነው። ያደማኛል። በቃ እንደዚህ ነው። በዲስከሽን ነው በቃ እንደዚህ ነው። እኔ ተቆጥቶኝ አያውቅም። የምር ለመናገር ስህተት የሆነብኝ ነገር ግን አልፎኝ አያውቅም። ይሄ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው እንደዚህ እንደዚህ ነው። እሺ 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 ያስብሎኝ አምኜ ይሄ ለሱ በቃ እሺ ብዬ ለመተው ሳይሆን አምኜ አሳምኖኝ እንትን ይላል እንጂ ቁጣውን ግን አላውቀውም። ይሄ ሁሉ አመት እኔ ቁጣውን አላውቀውም። ኃይለኛ አይደለም። በተለይ ሴት ልጅ ላይ ኃይለኛ አይደለም። ሴት ልጅ በጣም ነው የሚያከብረው። ለሴት በጣም ማሱ ላይ ሳይሆን እስቲ ልጆችሽን ሌላ ሰው ይንካስቲ እንኳን አሁን የውጭ ነገር ሲሆን እሱማ ማታሪክ አለ። ሊሚቱን የሚያልፍበትን ሰው አይታገስም። መሀል መንገድ ላይ ሊሮጥ ይችላል፣ አይታገስም። እሱን አሁን ቤት ውስጥ ባለው ነገር ኃይለኝነቱን አይቼው አላውቅም። እኔ ልጆቼ በጣም ተቆጪ ነኝ። በጣም በቃ ስርዓት ላይ ተወው። በጣም እንትን ነኝ። እሱ ይሄ በጣም ስርዓት አለው፣ ግን ይሄ ተከታትሎ አይቆጣቸውም። አንድ ቀን እሱ ጮክ ብሎ የተናገራት ነገር እኔ ያን ሁሉ ጊዜ ስናገር የነበረውን ያህል አይደለም የሚያደርጓቸው። በጣም ነው የሚደነግጡት። መግቢያ ነው የሚጠፋቸው። አንድ ነገር እኮ ነው የተናገረው፣ ወይም እየመከራቸውም ሊሆን ይችላል። እኔ እኮ ማአት ጊዜ እኮ ጮክ ያለው እኔ እሱ ያህል ወላንሱ ከፍ ግን ከውጭ እኛም በሚነካ ልጆቹን በሚነካ የሆነ ነገር እራሱን መብቱን የማንንም መብት አይነካም። መብቱን በሚነካ ነገር ግን አይደራደር። ኃይለኝነቱ ውጭ ነው። ከውጭም ያን ያህል ተጣይ ባይሆንም ግን ያው እንዳልከው አዳነ ይታወቃል። ስትናግረን ሜዳ ውስጥ ዳ ዳረ ምልሽ ግጭት ይኖረዋል እኮ አይደለ? ግጭት ይኖረዋል እና አንዳንዴ አንዳንዱ ነገሮች ከፍ ብለው ወደ ኃይልም ሊቀየር የሚችልበት አጋጣሚ ይኖራል ማለት ስለሚታለፍ። አዎ አለ። አንዳንዴ የማትስማማባቸው ነገሮች አሉ። እኔ በጣም እናደዳለሁኝ እና የሆነ ጊዜ ላይ ከሁለት ጓደኞቹ ጋር ወጡና ከፈቀድኩበት ሰዓት ላይ ትንሽ ፈቀቅ አድርጎ መጣና ስልክ ስደውል አያነሳም። እልህ ያዘኝ እና እስክመታው ድረስ በቃ እንግዲህ በቃ ዛሬ ማን ጥፊ ልታገለኝ ነው አለ። እና ስናደድ አንዳንድ ጊዜ አሁን ዶት ይቻላል እና እሱም ደግሞ እኔ ስናደድ እንዲህ ማጋጨት ነው ብሎ ዛልኩቶ ብሎ ነበር ብሎ ይመጣል። ፎር ሹር እነግራችኋለሁ። ግሩሜም አዳንም አንድ ቀን እጃቸው አንስቶ አያውቁም እናንተ ላይ። ለምን መሰለሽ ብዙ ጊዜ ስፖርት የሚሰራ አባት ስፖርት የሚሰራ ሰው ምን አይነት አቅም እንዳለ ያውቀዋል። ከልጅነት ጀምሮ በስፖርት የታነጸ ወጣት ወንድ ማለት ነው ሚስቱን ይንከባከባል እንጂ አይመታ። የስፖርቱም ስነ ምግባር እንደዛ ያደርጋል። ስፔሻሊ ማርሻል አርት የተማረ ይመታል ከተባለ ሰውየው አልተማረም። ሰውየው እግር ማንሳት እንጂ ጭንቅላት ላልሰራ ማለት ነው። ወደ መመለስ አለበት። ምናልባት ብሬ የምትጨምረው ነገር ካለ ያው ነው። አሁን በአብዛኛው እንደዚህ አይነት ነገሮች ይገጥማሉ ስትኖር። እንደውም ተናዳጅ እኔ ነኝ፣ በጣም ሆት ተቆጭ እውነት ለመናገር ግን ያንን ነገር በፍቅርም ይሁን አላቅም፣ እሱ በስፋት ሆደን ሰፋ አድርጎ በማየት ይህን በመታገስ የሚታለፍ ነገሮች ናቸው። ያጋጥማል። ሲያጋጥም ግን እላፊ ሌላ መስመሩ ስላትሄድ ትችላለህ። መሆን ባለበት ነገር ዲስከስ አድርገን ቢፈታ ይሆናል። ዝም ላለሁ እኔ እንደ ኩርፊያ ነው የሚባለው፣ ወደዛ ሆኖ ማለት ነው። በዛ መልኩ ከግሩሜ ባለቤት እንጀምር። ግሩሜ የሚወደው የባህል ምግብ ሊሆን ይችላል፣ የባህል መጠጥ ሊሆን ይችላል፣ ምንድን ነው ከሚለው የሚወዱትን ምግብ እና መጠጥ ያው በዓል ላይ ስለሆነ እናነሳለን ማለት ነው። ከግሩሜ እንጀምራለን። ግሩም የጥሬ ስጋ ነው፣ በጣም ጥሬ ስጋ ይወዳል። ቤት ውስጥ ደግሞ ያው ዶሮ ማንኛውም ኢትዮጵያዊ በአብዛኛው ሆኖ ግን እኔ ዱለቴን በጣም ይወደዋል። መጠጥ ውሃ፣ እጅ ጠላ ምናምን የለ እና ውሃ ነው የሚጠጣው። ያው ባህላዊ ነገሮች ይወዳል። አዳ ነገር ማስ ሰላምዬ እድጌ የሚወደው ያው የባህሉ ድምቀት እሱም ስለሆነ አልኛ ቤት ውስጥ ያው ዶሮ ነው ይወድልኛል። ከሱም አልፎ ጓደኞቹ መጥተው ዶሮ ነው የሚወደው። ሁለት ደግሞ ያው ቤት ውስጥ የምሰራው ወይ ጠላ ወይ ጠጅ ነው። እኔ የሰራሁት ከሆነ ሁለቱንም ጠጥቶ ነው በዓልን የሚያሳልፈው። መሴስ
መሰይ ቆንጆ ክትፎ ይወዳል። ክትፎ ስጋ አድናቂ አይደለም ግን እንዲ ኦኬዥናል ባልን አስመልክቶ ሲሆን ክትፎ ከማምጫሉ ምግቦች እስከ አትክልት በጣም አትክልት ይወዳል። ግሮም ከባህል ውጪ ሲሆን አትክልት ያና ለበዓል ስለተባለ አዳነት አድዬም ከበዓል ውጭ የሚወደው ሰላጣ በጣም ይወዳል። እሺ መሰይም እንደዛው ቬጀቴሪያን ነው። እነዚህ ሰላጣ ነገሮችን አትክልት ነው ነው ይዘን ይመጣል። ኢየሱስ ዘቢባ ለበዓል ዘቡ ክትፎ ስራ ክትፎ በጣም ጎበዝ ነች። የሷ ክትፎ አሰራር ብዙ ሰው ሰርቶ አይቻለ ብዙ ቦታ በልቻለ ክትፎ በግል በቤትም በሬስቶራንትም ማለት ነው። የሷ ክትፎ ይለያል። ባለቤት ስለሆነሽ ነው በእውነት በእውነት ነው የሚነግርሽ። እናቴ ቤት ሳልመጣ ሆነ ንግ ግን የሆነ ጨርቅ ነገር ጠቅልላ ጨምቀው ትልቅ ነገር ጭናበት ታድራል ማታ ማለት ነው። ወጥቶ ነው የሚያድረው። ለካ ደም ነው እስካሁን ስብራ ነበር አልኩኝ እኔ ማለት ጠዋት በእውነት ነው የምነግርህ። ስጋው ብቻ ነው ያለው በቂቤና በቆጮ ምናምን። እሷ ክትፎ ትወዳለች በጣም በጣም የሚገርምሽ። ከበዓል ደግሞ ውጭ ሆኖ ሽሮ በጣም ትወዳለች። ሽሮ በጣም ትወዳለች። ጎመን ሰላጣ የክትፎ አሰራራችሁ እንደ ዘቢባ ነው። በጣም ስፔሻል ክትፎ የሚሰራው ነው። ግን ትልቅ ሰውዬው የጉራጌ ክትፎ ሲሰራ ኦሪጂናል ክትፎ አንተ ቀርቦልህ እዛው ቦታው ላይ ስለሆንክ እሷ ስትሰራ ስላየሁት ነው። ሌላ ጊዜ ቀርቦልህ ስለሆነ ወይ ስለሆነ ነው እንጂ ቴስቱ ግን ይለያል። እንደዛ ነው የሚሰራው። አንድ ባለትዳር ቤት ተናብሽ ቢሆን ወይ ገብች ዱለት ነው ይመስለው ቴስቱ በጣም ኮምፕሊት ይለያል። ስፓይሲ ሲገባበት፣ ቅቤ ሲገባበት ምናምን ሜይ ቢ ከረዥም ጊዜ በኋላ ሲገባ ነው። ስንት ሱፍ ስንት ጫማ አለው? እስቲ ስለ ልብሶቹ ንገሪን። ማን ነው የሚመርጥለት? አሁን ግሩሜን ቆጠራ ገባ ሰው ምንድነው የሚሆነው? ብዙ አለው ያው እየገዛን ሳይሆን እንት እንዳይመስልብኝ ስለሚሰጣል ማለት አው ደሞ ኮሌላ ነው አው ሰጠን ነው ያስተናደደ። ግን እሱ እኔ ቦዲ ሲለብስ በጣም ደስ የሚለኝ ቦዲ በጅንስ ቦዲ በጨርቅ ሱሪ ምናምን ሲለብስ ደስ ይለኛል። ያው ራሷ የውበት ባለሙያ ናት። ሱፍ አድናቂ እኔም ሱፍ አድናቂ አይደለሁኝም፣ ግን ያው የተወሰነ ሱፎች አሉት። በጣም የሚወደው ቲሸርትና ቁምጣ ነው። ጫማ ተይ በየቀኑም ሊገዛ ይችላል። ጫማ በጣም ነው የሚወደው። የአዲዳስ ምርት አድናቂ ነው። ቤት ውስጥ ስፍር ቁጥር የለውም። ጫማውም ያው እኔ ከስር ከስር ለሰው እሰጣለሁኝ። ዛሬ ገዝቶ ስጩ በቃ ምን ይደረግ፣ ከሌለው ስጭው ነው የሚለኝ። እና በመስጠት ስለሚያምን ያለውን ነገር እኔም በየቀኑ ነው እያወጣው የምሰጠው። ኳስ የሚጫወትባቸው ጫማዎች ናቸው ወይስ ኖ? ታኬታዎችንማ እንካልበት ሌላ በቃ ጫማው ሞልቷል ቤት ውስጥ። እና ሳየው እኔ ራሱ ይቀፈኛል። በቃ እንዴ ለምንድነው ለእንትና ማልሰጠው? ለእንትና ሱቅ ሲሄድ ወይ ለአንዱ ይሄዳለሁ ወይ ለቤተሰብ ልካለሁኝ። ምንም አይጠቀምበትም። የሚወደው ጫማ ሊሚት ናቸው። ግን በየቀኑ ደግሞ እሱ ደስ የሚለው ሲበሳጭም ይሁን ምንም ሲሆን ሾፒንግ ማድረግ ይወዳል። ኧረ እባክሽ እንደው ተበሳልቼ ባረኩኝ። ሁለታችንም ባህሪያችን አንድ ነው። ትንሽ ቤት ውስጥ አሁን ትንሽ ከተጨቃጨቅን እሱም በፊናው መኪናውን አስነስቶ ይወጣል፣ ሾፒንግ ይወጣል። እኔም ወጥቼ ይህ ቀኑ ሙሉ ስዞር ከጓደኞች ጋር ትንሽ ይገባል እና ስንገባ ያ ድባብ የለም። እሱም ረስቶታል፣ እኔም ረስቼዋለሁ። እሺ መሴ፣ ያው መሴ እንግዲህ ይታወቃል አንባቢ ነው። በጣም ብዙ ሱቆች እንደሚኖር ኤክስፔክት እናደርጋለን። የስራው ባህሪ ነው ግዴታ። ግን ከሱፍ ውጭ ያለውንም አለባበሱ ላይ ሚናሽ እንዴት ያለ ነው? እኔ ደስ ይለኛል። አሁን እንዲህ ኢዚ የሆነ አለባበስ ቀለል ብሎ ቲሸርቶች፣ ጅንስ እንደዛ አይነት አለባበስ ቢለብስ እንደኔ እኔ ቾይዝ ነው። ነገር ግን ያው ከስራው ጋር በተያያዘ ግዴታ ስራው የሚያስገድደው ስለሆነ በርካታ ሱፎች አሉት። እንደው በቁጥር መጥቀስ ካስፈለገ ወዘተ ነው የሚባለው ይችላል። ኢዚ የዘቡ አለባበስ ላይ እንግዲህ የአርቲስት የህዝብ ነው የተለያዩ ስራዎች ይኖራሉ እና
እዛ ላይ ያንተ ድርሻ እንዴት ያለ ነው? በተለይ መንገድ ደግሞ መታደንቀው እኔ ብያላቅም እኔ ምንም ትልበስ ጆንያም ብትለብስ ለኔ ውበቴ ነሽ፣ ገብቶሻል? ለኔ ጌጤ ነሽ። አሁን አንቺ ግሩሜ ሱፍ ለበሰ የጆንያ ሱፍ ይለብስ፣ አንቺ ማንነቱን ታውቂዋለሽ፣ ባለቤትሽ ማን እንደሆነ ታውቂዋለሽ። ልብስ በጣም ብዙ በርካታ ልብስ አላት፣ ግን እኔና እሷን ያገጣጠመን እግዚአብሔር ነው። እኔ እሷም ሰጪ ነች፣ እኔ ደግሞ ከእሷ ሰበሰበሰብ ያለበሰችው ልብስ ትሰጠኛለች እንድሰጥ ለሰው። በጣም ሰጪ ነች እና በጣም በርካታ ልብስና ጫማ አላት። ስጦታ እናንሳለን። ከዛ ደግሞ እግረ መንገድ በጣም በተደጋጋሚ እሱ ዘቡ ሲል እየሰማሁት ነው። እና እንደው ቤት ውስጥ ማን ትባባላላችሁ? ከባለቤቶቻችሁ ከትዳር አጋሮቻችሁ ቁልምጫ የቤት ውስጥ ስም ይኖራል ብዬ እጠብቃለሁ። እና ዘቡ ያው ዘቡ ነው ይመስለኛል። በተደጋጋሚ ሲል ስለነበረው እንደ ማንኛውም ሰው ያው እንግዲህ ዘቢባ ግርማ ብዬ አልጠራት መቼስ። ስናደድም ስታስደስተኝም ባዝንባትም ብደሰትባትም ዘቡ ነው ምላት። ዘቡ ናት። ይሄ ሀኒዬ የለም ቤቢ ምናም የለም ስለማችልበት ስለማችልበት ነው። እኔ ደግሞ ጂና ምለው እሱ እንግዲህ ዛሬ 16 ዓመት ወደ 17 ዓመት እየሄድን ነው። የተገናኘን ጊዜ ነው ነፍሴ ያለኝ ነፍሴ በነፍሴ ነው የምታወቀው። ጓደኞቹም ሁሉ አሁን ሲጠሩ ነፍሴ ብለው ነው የሚጠሩኝ፣ እሱ በሚጠራኝ ነው። ልጆቼ አሁን በቅርብ ይሄ እያደጉ ሲመጡ ነው ያቆሙት፣ እሱ በሚጠራኝ ነፍሴ ነው። እኔ እነሱ እንዲሉኝ አልፈልግም፣ ግን ነፍሴ ነው በቃ የሚለው። እኔ ደግሞ እጂ ያው እሱ እንዳለው ነው ቁልምጫ ምናምን እንትን አላቅም፣ ግን ጂ ነው የምለው። ባለፈው የሚገርምሽ እንደዚህ አርቲስቶች ሙያተኞችን ሰብስበን ስናወራ አርቲስት ሰራዊት ፍቅሬ ባለቤት ምን ተባብላችሁ ትጠራራላችሁ ብለናቸው ነበር። እና ሲናደድስ ማን ይልሻል? አንቺ ስትናደጅስ ምን ትያለሽ ስላት ሮማን አየለ ነው የሚለው። ሮማን አየለ ይለዋለች። አሁን እናቴ አባቴን በጣም እድሜ ይበልጠታል እና ስትናደድ እርሶ ሰውዬ ትላለች። አባቴ በጣም እናቴን በጣም ነው የሚያገብራት። አባቴ በህይወት የለም እና ሰባት ልጅ ነው ያሳደገችው እና የሆነ ነገር ሲያናዳት ሶቶየዋ ዘቡ ዘቡ ውስጥ ነግሪያ ታሪኩን ነግሪያት የሆነ ነገር ሳረ እርሶ ሶየ ደስ የሚል እንትን ነው። ጅሼ ይለዋሉ። እኔ ጅጄ ነው የምለው፣ ግን ምናልባት እንጃ ያን ያህል ተናድጄ ከሆነ ጂ ካልኩት ምን ሆንሽ ይላል። ጂ ካልኩትኝ ብቻው ጂዬ ጂዬ እንደዚህ ሆኖ ጂዬ እንደዛ ነው የምልህ። እሱ ከተናደደብሽ በስመ አብ አንድ ቀን ተናዶ ቶኑን እንኳን ቀይሮ አያውቅም። እንደተናደደ እያወቅኩኝ ቶኑ እንኳ በቃ ነፍሴ ነው በቃ ነፍሴ እንዲሆነ ብሎ ይቀጥላል እንጂ እኔ በነገራችን ላይ ከእሱ ጋር ያው ያለው ነገር ብዙ ነገር ስለሆነ በስልክም በምንም የምናወራው አንዳንድ ጊዜ ይኸውልሽ፣ ቲቲ ነው የሚለኝ፣ የቤት ስሜ ቲቲ ነው የሚለኝ። በጣም ሳናደው ደግሞ ቃሪው ብሎ ነው የሚጠራኝ። ቃጥለሸዋል። እና የእሱ ጓደኞቹም እንደ ቃሪያው ዛሬ ምን ሆና ነው የጠፋቸው ምናምን ነው የሚሉት። እና በብዛት እንደዛ ብሎ ነው የሚጠራኝ። አንዳንድ ጊዜ ሲናደድ ሁልጊዜም በደወለበትም ጠዋትም ሆነ ማታም እናቴ አፈቅርሻለሁ ሁሌም ነው የሚለኝ። እና ካስቀየምኩት ዝም ነው የሚለው፣ በዝምታው አውቃለሁ። እኔም አይ በቃ አክሯል ብዬ ዝም ነው ብለው። ስናደድ አንዳንዴ እሱን ኩሜ እለዋለሁ። ኩሜ የሚባል አለ የምናውቀው ሰው። እና ኩመና ብለሽ ብጠሪኝ ደስ ይለኛል፣ ችግር የለውም። ሜዳ ውስጥም አንዳንዴ ኩሜ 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 ይሉታል። እና ብዙም ከዚህ ውጭ የለኝም ማለት ነው። መሴ አሁን የቤት ስም የለኝም። ኖርማሊ ብርሃን ድርሽ ያንኑ የማሳመር ነባሩን ስም ማለት የማስዋብ ስራ። እኔ መሴ ነው ብለው በማንኛውም ጊዜ ማለት ነው። እንደ መናደድስ ቢኖር መሴ በእውነት መሴ ምንም አይቀየርም። እንግዲህ ፈታ ስንል ደግሞ የኔ መሴ የኔ ባለ በጣም ደስ ይላል።